በጣም ነው የሚያናድድ። እኔ ግን እንደነሱ አይደለሁ። ታውቂያት? ሙቀት አለ። ሶሪ ፈጃችሁን አልኳ? ፈጃችኋቸው። ዊ ወንድስ ተባረክ። ቁልፋን ፈጃት ይሸምዘ። ሴክስ ነው በቃ የምታያችሁ። እኔ ለሴክስ አይደለም። እኔ አንቺን ለቁም ነገር ነው የምፈልገው። ግባ። ትንሽ ልቆይ። ታወልቃለህ። በቃ ስሜታችሁ ያን ያህል ግን አትማርሪ። እኔ ብዙዎቹን አልወኩልም፣ ብዙዎቹም እኔን አይወኩልም አይደል? ለፒስቲኩ ተይ። እኔ በኋላ አስለቅቀዋለሁ። ፓንት ከፍቻት የስክሪሽን ሻው ምን ያፈዛል?